ቶጋ የሚል ነገር አለ። ግልጽ ነው ነው የምናገረው ይቅርታ አድርግልኝ። ካማራውም ቢሆን አሁን ስታይ አማራው ውስጥ እንዲሸነፍበት የሚፈልግ የለም። ልቡን ነው የሚልህ። ሰላሙን ይፈልጋል ግን አሸናፊ መሆን ይፈልጋል። ስታየው በኦሮሚያ የኦሮሞውም እንደዛው ነው። ገባህ? የኦሮሞ ምን ቢጣላ ምን ቢባል ትንሽ ስጋ እንደመርፌ ቶጋ ስለሆነ ገባህ? ተሸነፍኩ የሚል ስሜት ስለሚያንዣብብ በጣም በጣም አስቸጋሪና ዲፊካልቲ ሆነ ኢትዮጵያን በጣም አደጋ ላይ የሚከት መሆኑን አውቃችሁ ልትጓዙ ይገባችኋል። ይሄንን ዴፊኒትሊ ጽፋችሁ አስቀምጡት ለሂስትሪ። ትግሬም ይሆናችሁ ኦሮሞም ይሆናችሁ አማራም ይሆናችሁ ሌሎቻችሁም ጽፋችሁ ለታሪክ ይሆን ዘንድ ያቺ ሴት እንደዛ ብላ ነበር ትሉ ዘንድ ጽፋችሁ አስቀምጡት። ኢትዮጵያ አደጋ ላይ ተወድቃለች። ይሄንን ዴፊኒትሊ እነግራችኋለሁ። መቋጫ የለውም። አሁን ራሱ ትግራይ ላይ የተጀመረው ነገር መቋጫ ሊኖረው አይችልም። ምናልባትም ወደ እርስ በርስ መገዳደል የሚመጣበት ሁኔታ አለ። ኦሮሚያ ላይ ስታይ ኦሮሞዎች ራሳቸው የራሳቸውን ሰው እየገደሉ ነበር የሚጥሉት። ምክንያቱም ወይ ኦሮሞ ነህ ወይ ምናምን ነህ እንጂ ፖለቲካ የሚታይበት ሁኔታ አይደለም። እንደ ካዲ ነው የሚታየው። ይቅርታ አድርግልኝ፣ እንደ ካዲ ነው። አይ ዶንት አንደርስታንድ፣ ሊገባኝ አልቻለም እንዴት ትክክለኛ ፖለቲከኞች ለማግኘት እንዳልቻልን። ኢትዮጵያ ላይ አንዳንድ ጊዜ ከሰማይ የመጣ ትዕዛዝ ስለሆነ ሊሆን ይችላል የማይታያቸው ብዬ አንዳንድ ጊዜ ገምታለሁ። ስለዚህ ኢትዮጵያ አደጋ ላይ ናት። በነገራችን ላይ ስለ ክርስቲያኖችም ብዙ ጊዜ እኔ ኢንተርፈር ማድረግ አልፈልግም፣ መደባለቅም አልፈልግም። እውነት ልንገራችሁ ራሴን መለየት በጣም እወዳለሁኝ። ራሴን የምለይበት ምክንያት በጣም ኳሊቲና ኳንቲቲ የሚል ስላለኝ ሳይሆን እኔ ነኝ። እኔ በጣም ሲምፕል ህይወት የምኖር ድሃ ምናምን እንደዛ ነኝ። ድሃ ስልህ ደግሞ የአይምሮ ድህነት የለኝም፣ እንደገና ደግሞ ረሃብም የለኝም። እግዚአብሔር ይመስገን እስካሁን ድረስ አራበኝም። ዛትስ ኢምፖርታንት። ምናልባት ሌሎችን ላረዳ እችላለሁኝ። እኔ ግን አራበኝም፣ አልጠገብኩምም፣ አራበኝ ምም አይም ኦኬ። እግዚአብሔር የፈለግኩትን ነገር አድርጎልኛል። የፈለግኩትን ስልህ ምንድን ነው? መራብን ነው። በጣም በጣም ዘወርስት ገባ ስለማቀው ችግርን ስለማቀው ልጄን የማበላው አጥቼ ስለማቀው ልጆችን የማበላው አጥቼ ስለማቀው ሁሉንም ነገር ስለምረዳ በጣም ትልቁ ነገር ለሰው ልጅ ምንድን ነው? የምትበላው ማግኘትና ሸልተር ማግኘት ነው። በቃ ዋናው ሀብት ለሰው ልጅ ሀብቱ ይሄ ብቻ ነው። ሌላ ሀብት ብለህ አትገምት። ምክንያቱም ሁሉንም ነገር ትታው ነው የምትሄደው። ገባ? ሁሉም ነገር ቀሪ ነው። ምንም ነገር የጆሮሽ ጉትቻ ብዙ ጊዜ ይቆያል፣ አይበላሽም። ለብዙ ጄኔሬሽን ይተላለፋል፣ ወርቅ ብትገዢ ማለት ነው። ገባ? አንቺ ግን አትተላለፊም። አንቺ እንትንሽ የልጅ ልጅሽ እንኳን አያስታውስም። እንደውም ፎቶ አይታችሁ እንደሆነ አሁን የቅድመ አያቶቻችንን ምናምን ፎቶ፣ እኔ አሁን የቅድመ አያቴ ፎቶ አለኝ፣ ግን ከልጆች መሀል ወይንም ከልጅ ልጆቼ መካከል ወይንም ከዘመኖች መካከል ያንን ፎቶ እስኪ ላስቀጥለው የሚል የለም። ልንገር፣ እውነቱን ልንገር፣ በጣም ይነቃል። ለምን? በአዲስ ነው የሚተካው። ሰው ሁልጊዜ በአዲስ ነው የሚተካው። ይሄ ኔቸሩ ነው። ገባህ? ተፈጥሮ ነው። ሰው በአዲስ ነው የሚተካው። ለምሳሌ ዛፍ ቢሆን ምን ቢሆን በጣም ቆንጆ፣ ከቆንጆ ቤተሰብ ፎቶግራፍ ይልቅ አንድ ቆንጆ አርቲስት የሰራው ስዕል፣ ታዋቂ የሆነ ስዕል ለብዙ ጄኔሬሽን ታስተላልፈዋለህ። የአያትህ የቅድመ አያትህ ወይንም የዘርህ የምናምንህን ግን አታስተላልፈው። ምክንያቱም ምንድነው? ኢትስ ስፕሪቹዋል ነው። ገባ? ሰው እንደዛ ሆኖ ነው የተፈጠረው። ሊረሳ፣ በቃ ሊረሳ ተደርጎ ነው የተፈጠረው። ባይረሳ እናብዳለን፣ ሀዘን ላይ እናብዳለን። ገባ? እናብዳለን፣ መኖር አንችልም ባይረሳ። እንኳን የቅድመ አያትና የምናምን ይቅርና የልጅ ይረሳል፣ የባል ይረሳል። ሞት ነው ምልህ፣ የምን ይረሳል? ስለዚህ እግዚአብሔር አምላክ ሲሰራው ስፕሪቹዋሊ ምን አድርጎ ነው? ያ እንዲረሳ አድርጎ ነው። እዚያ ዓለም ላይ ብዙ ጊዜ የምትጠብቀው ምንድን ነው? ይቺ ዓለም ያፈራችውን ብቻ ነው። ለምሳሌ ስዕል አለ አይደለም ምናምን ነው እንጂ ስዕል ብዙ ብዙ ዋጋ ያወጣል። የቅድመ አያት ፎቶ አያወጣም። ገባህ? ግን አንድ ስዕል በብዙ ሚሊዮን ይሸጣል። አንድ ስዕል በብዙ ሚሊዮን ገባህ? በብዙ ሚሊዮን
ሚሊየን ይሸጣል ሌቦችም ይነባበራሉ ያንን ለመስረቅ ስለዚህ እነዛ ሁኔታዎች አሉ ስለዚህ ኢትዮጵያ ወደ ጥፋት እየሄደች ነው እንጂ ያለችው ወደ ልማት እየሄደች ያለች ሀገር አይደለችም ዴፊኒትሊ ይሄንን ሁላችሁም እንድታውት ተረጋግታችሁ ምን ብላችሁ እንድታውት ፈልጋለሁኝ እኔ አንዳንድ ሰዎች ምን ያሉ ኦ አታስደንግጭን ኦ እንዲህ አትበይ ምናምን ወዳጄ እኔ ካልኩሌት አድርጌ አንተን የሚሸነግል ነገር ለማስቀመጥ የፖለቲካ ሰው አይደለሁም ገባ አንተን ለመደለል አሉ የእምነት ሰዎች አሉ ገባ ፖዚቲቭ የሚናገሩ ገባ ፖዚቲቭ ነገር ተናግረው የፖለቲካ መጽናናት ወያኔም የተሻገረው እንደዛ ነው ሌሎችም ንጉሶችም የተሻገሩት እንደዛ ነው ሌሎችም በቃ አለ አይደለ የእግዚአብሔርን መጽናናት የእግዚአብሔርን አደራ የተሰጣቸው ያስመሰሉ የሚነገርላቸው ነገር አለ አይደለም አብይ አህመድ የፖለቲካ ሰው ነው ይሄ ነገር ያዋጣል ወይ አያዋጣም ወይ ብሎ መምከር ምን ማለት ያለበት ነገር ነው the future ኢትዮጵያ ሰላሟን ታገኝ የተባለ እንደሆነ ለዘመናት ትልቅ ችግር ላይ ልትወድቅ ትችላለች በጎሳ ፖለቲካ definitely ያንን ነው የምነግራቸው ስለዚህ especially ክርስቲያን የሆነ ጠቅላላ ኦርቶዶክስም ሆነ ጴንጤ ጠቅላላ በክርስትና መሄድ እንግዲህ ሁሉም ካቶሊክም ይሁን ኦርቶዶክስም ይሁን ጴንጤም ይሁን እንግዲህ ሶስቱም ምንድነው የኢየሱስ ተከታይ ነው ኢየሱስ ቤተክርስቲያንን የመሰረታት መጀመሪያ ነገር ኢየሱስ ነው ገባ የመሰረታት እሱ ነው ገባ እኔ ጠባችሁና እንትናችሁ ሊገባኝ አይችልም በነገራችን ላይ አልረዳውም ሰይጣን ነው ገባ በጣም ሰይጣን ጦርነት ያለው ከክርስትና ጋር ነው ሰይጣን በጣም ራሱ ተከፋፍሎ ጦርነት የሚያደርግ ነው ምክንያቱም እውነት እንዲገለጥ ስለማይፈልግ ገባ እውነትን ሰው እንዲያቅ ስለማይፈልግ ክርስትና ውስጥ ራሱ እርስ በርሶ ጦርነት የሚበዛበት ቦታ ነው ስለዚህ የክርስቶስን ነገር ስትከታተል ኮምፕሊትሊ ክርስቲያን የሆነ የጎሳ ፖለቲካ አይከተልም ይሄንን ዴፊኒትሊ ልንገራቸው በቃ ክርስቲያን የሆነ አላቅም ስለ ሙስሊም አላውቅም ይቅርታ አድርጉልኝ ምክንያቱም አንብቤ ያለው ቁርአንን ያም ከዚህ የተለየ አይመስለኝም ምክንያቱም ሙስሊሞቹን ስታይ ኢትዮጵያዊ ሙስሊም ለአረቡ ሙስሊም የሚያብድ ነው ለምን ሙስሊምን ፍቅር ስለሚሰብክ ነው ግን ምንድን ነው አጠገቡ ያለው ክርስቲያን ጋርስ እንዴት ነው የሚኖረው የሚለው ጥያቄ ነው ገባ በሙስሊም ስትሄድ ኢትዮጵያ ውስጥ ዘረኛ የሆኑ ሙስሊሞች አሉ ዘረኛ የሆኑ ኦሮሞ አማራ ምናምን የሚለው ግን ምንድን ነው ስታይ ሙስሊም ፍቅር ሰባኪ መሆኑን የምታየው ሙስሊም ጥሩ ነገር እንዳለው የምታየው ምንድን ነው የኢትዮጵያ ሙስሊሞች የአረብ ሙስሊም ወይ የቱርክ ሙስሊም ቱርኮች ለቱርክ ኤርዶጋን በጣም ደስተኛ ሆነው ቱርክ እንዲህ ያደረገች ቱርክ አሸነፈች ቱርክ ምናምን የሚሉ አሉ ግን በጣም የሚገርማቸው ቱርክ ሀገር ማለት በጣም ዘመናዊ ሀገር ነው ስለዚህ ክርስቲያን አላቸው ፊልሙን የምታዩት ነው የቱርክ ፊልም በቃ የተሳሳሙ ምናምን ፊልም የሚሰራ ነው እንጂ ሳውዲ አረቢያ እንደዛ አይነት ነገር አያደርጉም ታውቃላችሁ ለምሳሌ ነው የምልህ ቱርክ በጣም አድቫንስድ የሆነች እና የህዝቧ የአናኗር ስልት የዲሞክራሲ እንትን ያለው ስለሆነ ኢትዮጵያን ልትወክል አትችልም ይቅርታ አድርግልኝ የኢትዮጵያን ሙስሊሞች ልትወክል አትችልም መጀመሪያ ገባ ቱርክን ብለህ ስትወድ ወይም ኤርዶጋን ብለህ ስትወድ ኤርዶጋን ያደረገው ፖለቲካል ፕሮብሌም ሊኖር ይችላል በፖለቲካ ፓርቲዎች ውስጥ ግን በሪሊጅንና በእንትን ልዩነት የላቸው ስለዚህ ምንድን ነው ከዛ አኳያ ስከታተል ወይ የኢትዮጵያ ሙስሊም የቱርክን ሙስሊም አፍቅሮ በቃ ጀግና ወይ የኢጅፕትን ሙስሊም ወይንም ደግሞ የአረብ ሀገርን ሙስሊም ከነፍሱ በላይ እስከሚወድ ድረስ ካበደለት ሙስሊም ሪሊጅን ፍቅርን ይሰብካል ማለት ነው ግን ምንድነው ኢትዮጵያ ውስጥ ላለው ደግሞ ለመኗኗር ምንድነው የተቸገሩበት ሁኔታ ብዬ ስገምት ምንድነው የብሔሩ ፖለቲካ ያመጣው
ቀውስ ነው ያመጣው ሁኔታ ነው። ስለዚህ እዛ ላይ ነገሮችን እንድትከታተሉት ፈልጋለሁ እንድታውት ፈልጋለሁ። ለኔ በእምነት በብሔር ተለያይተ በምናምን ተለያይተ አካባቢህን አደፍርስ የሚል ነገር የለም። ስለዚህ ምንድነው ለኢትዮጵያ ሪሊጅንም ትልቁ ቀውስ ፖለቲከኞች ናቸው፣ የብሔር ፖለቲከኞች ናቸው። ልትደግፏቸው አያስፈልግም። እውነቱን ልንገራቸው፣ እኔ በእግዚአብሔር ስሞኘ ነው። አብይ ከተቆጣ ይቆጣ። እንግዲህ ክርስቶስን የሚያውቅ ከሆነ ሂያቱ ትራይ ቱ አንደርስታንድ ሜ። እውነቱን ለመናገር የክርስቶስ ነኝ ያለ እንግዲህ የምናገረውን ምን እንደሆነ ያውቃል፣ ለምን ይሄን እንደምናገር ያውቃል። ስለዚህ ምንድን ነው እነዚህን ችግሮች ተረጋግታችሁ አይታችሁ ኢትዮጵያ ምን ያህል አደጋ ላይ እንደወደቀች እና ለልጅ ልጆቻችሁ ምናልባት ለልጆቻችሁም ምናልባት ለእናንተም ምድቤ ካልሆነ ደግሞ ለልጅ ልጆቻችሁ ወይ ለልጆቻችሁ በጣም ትልቅ ቀውስ ትታችሁ እንደምትሄዱ ይህንን ማወቅ አለባቸው። ስለዚህ በወቅቱ መፍትሄ ብትሰጡት የትግራይ ህዝብ ስለ ህዝቡ ነው የምናገረው፣ ስለ ፖለቲከኞች አልናገርም። ምክንያቱም ፖለቲከኞች ጥቂት ናቸው፣ ግን ሚሊየን ህዝብ ገደል የሚከቱ ናቸው። ዋቴቨር የሁሉም ነው የምልህ የሁሉም። ስለዚህ በጣም ከዴቪል ጋር የተያያዘ ባህሪ የተላበሱ ናቸው። ለእምነታችን አይመቹም። ለእምነታችን ጠቅላላ እምነት ላለው ሰው አይመችም። ምክንያቱም ማንኛውም ፖለቲከኛ ህዝብንና ህዝብን የሚያቀራርብ እንደውም ከሌላውም ሀገር ጋር እርቅ ፈጥሮ የሚጓዝ ነው እንጂ እዛ ውስጥ እያለህ መቀጠል ትክክል አይደለም። ስለዚህ ማን ነው ይሄ አንድ ፖለቲከኛ ኢንተርቪው ሰጥቶ ስለ ወያኔ በሁለት የከፈላቸው አለ። ወያኔ መጥፎ አይደለም ብዙ ድል ያመጣልን ነው ምናምን ምናምን ነገር ብሏል። ግን ሂዝ ኖት ትግሬ ታውቃላችሁ። እዛ ኤርትራ አምባሳደር የነበረው ማን ነበር ስሙ? ጻፍልኝ እዛ ላይ ሬድዋን የሰጠው ነገር አለ። ይሄ ሽብርተኛ ይገለጽ፣ ይሄ ማን ነው ወያኔ እንደ ሽብርተኛ ይገለጽ ምናምን ብሎ ለሚጠይቁ ጥያቄ መልስ የሰጠው እንደማይቀበለው ያንንና እንደገና ደግሞ ከወያኔ ውስጥ ሊያራምዷቸው የሚፈልጉት ሰዎች እንዳሉ ተናግሯል። ስለዚህ ዌል ኤንድ ጉድ ኢስ ኦኬ፣ ገባ ለእኔ ማለት ነው። እኔም ድሮም የተናገርኩት ነገር አለ ሁሉ ወያኔ ብዙ ሺ ነው፣ ግን ሁሉ ወያኔ ክፉ ነው ለማለት ይከብደኛል ብዬ ተናግሬያለሁ። ግን ይሁንና ወያኔ የሚባለው ፓርቲ የራሱን ፓርቲ ማረቅና ማስተካከል ያቃተው ነው። ይቅርታ አድርግልኝ። ዳትስ ኢት ዴፊኒትሊ የምናገረው ይሄንን ነው። ገባ ዴፊኒትሊ ማረቅና ማስተካከል ስላቃተው የሆነው ነገር እዛ ማይካድራ ላይ ብዙ ሰው ታርዷል፣ ብዙ ሰው ተጨፍጭፏል በብሔሩ የተነሳ። ስለዚህ ሁሉ ወያኔ ክሪሚናል ባይሆንም ማለት ነው። ግን ምንድን ነው ክሪሚናል ነገር መሰራት ደረጃ ላይ እስከሚደርስ ድረስ ፖለቲካቸውን ለምን ማስተካከል እንዳቃታቸውና ለምን ምን እንደሆነ ይሄ ራሳቸው ናቸው ሊያውቁ የሚችሉት። ግን አዜ ክርስቲያን እኔ ልናገር የምችለው ምንድን ነው ምንም ነገር ፊት የሚያደርገኝ የለም። ስለ እምነቱም ነው ምን ስለ እምነቱም ከነከሌ ጋር አብሬ ልጓዝ የምለው ኢትዮጵያ ውስጥ አይኖረኝም። ይህንን ዴፊኒት ልንገር። ምክንያቱም ሁሉም የክርስቲያን ድርጅቶች ወይንም የክርስቲያን ዋትኤቨር ተቋማቶች ጠቅላላ አንድ ቀን ኦፊሻል ሲቃወሙ የኦርቶዶክሱም የእንትኑም ሲቃወሙ ሰምቼ አላቅም። 25 ዓመትና 26 ዓመት ስለዚህ እንትን አይለኝም፣ አይማርከኝም። የኢትዮጵያ እምነት አይማርከኝም የሚለው እዚህ ላይ ነው። ይቅርታ አድርግልኝ። ይሄ ደግሞ ኢትዮጵያዊነቴን ሊገፋው አይችልም፣ ሊቀማውም አይችልም። ኦንሊ ፋሽስት ነው ያንን ሊያደርግ የሚችለው። ባዩሽ አንቺ ኢትዮጵያዊ አይደለሽም የሚለኝ ያ ፋሽስት ብቻ ነው። ምክንያቱም የፈለግኩትን እምነት መከተል እንደፈለግኩ በራሴ የሌላውን አፍንጫ እስካልነካው ድረስ ባላምንም አማኝም ባልሆን መብቴ ነው። ይህንን መጀመሪያ ማወቅ አለባቸው። ምክንያቱም የጅምላ ኃጢአት
መስራት ፍላጎት ስለሌለኝ በጅምላ ኃጢአት ውስጥ መካፈል ስለማልፈልግ ነው። ምክንያቱም ለእኔ ማጆሪቲው ኃጢአተኛ ነው። ገባ? ምናልባት አላቅም፣ ያንን የት ቦታ ላይ እንደማገኘው አላቅም። ይቅርታ አድርግልኝና ኢትዮጵያ ውስጥ የጎሳ ፖለቲካ አጥፊያችን ነው ብሎ እንትን ያለ የለም። ለምሳሌ ኮንቲኒውስሊ አንድ ነገር የምናገረው ነገር አለ እዚህ ላይ የአማራ ህብረተሰብ ትዝ ሲላቸው ነው እነ ኤድዋን ነው የሚባለው ሰው ለተናገረው ነገር አንድ ነገር ልንገርህ። ለተናገረው ነገር ምንድን ነው ትዝ የሚለው ምንድን ነው? ባለውለታችን ነው። አየህ፣ ነፃ ያወጡን አይነት ናቸው፣ እንደዚህ ያደረጉን ናቸው፣ ምንትሴ ናቸው የሚለው ነገር አለ። ነፃ ያወጡን አሉ ካልክ እንግዲህ ያንን ነፃነት አድርጋችሁ ከቆጠራችሁት አቦይ ስብሃት ነው ስታር መሆን ያለበት። ገባ? ኮኮ መሆን ያለበት ሌላው አይደለም። ያ ሁሉ ሁለት ማን ነው? ያ ሁሉ ሚሊየን ወያኔ አይደለም። ምክንያቱም መለስ እና አቦይ ስብሃት አቦይ ፀሐዬ በቃ እነሱ ናቸው ባለውለታችሁ። ያን ውለታችሁ ምንድን ነው? ከምን ነፃ እንዳወጧችሁ ሊገባኝ አይችልም። ጠቅላላ ለኢትዮጵያ ሕዝብ ነው ምለው። ገባ? ለኢትዮጵያ ሕዝብ ለትግሬውም ራሱ ነው ምለው። ከምን አኳያና ከምን ቦታ ላይ ተነስቼ ነፃ ወጣሁ ብሎ የሚል ሰው ቢያስረዳኝና ቢጽፍልኝ ጥሩ ነው። ግን ምንድን ነው አንድ ጊዜ ኔጌቲቭ የሆነ ነገር በአይምሯችሁ ውስጥ ስለታጨቀ፣ ምክንያቱም ያለፈው አገዛዝ የአማራ ነው፣ ያለፈው አገዛዝ እንደዚህ ነው ምናምን ከአማራ መስፈርት ጋር በሙሉ በጭንቅላታችሁ በመላው ኢትዮጵያ ስለደነዘዘ በቃ ስለተሰለበ፣ ገባህ አባባሌ? ስለዚህ ምንድን ነው ያንን ይዞ ነው የተነሳው። አማራ የሚባለውን ብሔር ጠላት አድርጎ ኦርጋናይዝድ የሆነ የፖለቲካ ፓርቲ ነው፣ የጎሳ ነው። ይሄ ኢትስ ኤ ዴቭል፣ ይቅርታ አድርግልኝ። ይሄ ሰይጣናዊ ነው። ገባህ? ሰይጣናዊ ነው። እና ያንን ይዞ የተነሳ ነው። እንደዛ ከሆነ ባለውለታው ከሆነ ለነ አብይ ለብልጽግና ዋቴቨር በዛ ውስጥ ለተጓዙ ሰዎች ባለውለታ ከሆነ ኤግዛክትሊ ዴፍኔትሊ የምነግራቸው እና አቦይ ፀሐዬ መነካትም የለባቸው። ምክንያቱም ኢት ካን ቢ ሌሎቻችሁም ገዳዮች ልትሆኑ ትችላላችሁ ማለት ነው። ምክንያቱም አነሳሳቸውን ልብ ብለህ ተመልከት። ስለዚህ ምንድን ነው እነሱ የሚያደርጉት ስህተት ነው ብዬ ልደመድም አልችልም። ከእናንተው ከምትናገሩት አኳያ ማለት ነው። ገባ? ከምታደርጉት ነገር ነው። ምክንያቱም መለወጥ ተስኗቸዋል፣ መወሰን ተስኗቸዋል። ገባ? ኢትዮጵያ ውስጥ ያሉ ፖለቲከኞች ጄኔራሊ በኃጢአት ውስጥ ስለገቡ ለመወሰን ይቸገራሉ። ገባ? ለመወሰን ይቸገራሉ፣ ሊወስኑ አይችሉም። ገባ? እኔ አሁን አቦይ ስብሃት ተገደለ፣ ተረሸነ፣ ወይንም ደግሞ ተፈታ፣ ወይም መልሰ ሾምከው ምናምን ምናምን ምንም ነገር ምንም ሴንስ የለኝም። ለማንኛውም ፖለቲካ ምንም አይነት ሴንስ የለኝም። ምክንያቱም ኢትዮጵያ ሎስት እየሆነች እና ሁላችሁም የተደነጋገረ ነገር ውስጥ እንደምትገቡ ስለማቀው። ገባ? ስለማቀው በሙሉ ጠቅላላ የማይሳካላችሁን ፓርት ስለማቀው ስለምረዳው፣ በመንፈሳዊ ነገር ላይ አይቼ ስረዳው፣ ሁላችሁም ኮምፕሊኬትድ የሆነ ነገር ውስጥ ስለምትገቡ፣ ራሳችሁን ስለምትሸነግሉ፣ ራሳችሁን ስለምታታልሉ ስለማየው። ገባ? ደንታ የለኝም እኔ። ገባ? ሀሳብ የለኝም እውነቱን ለመናገር። ገባ? መልታችሁ ብታመጡት ብትሾሙት ምን ብትሉት፣ ምክንያቱም ድሮም እነሱ ብቻቸውን አይደለም፣ እናንተ ራሳችሁ ሜሲ ውስጥ የነበራችሁ ናቸው። ኢትዮጵያውያኖች ጠቅላላ ክርስቲያኑም ሙስሊሙም ማንኛውም ሰው እዚህ ሜስ ውስጥ አብሮ የኢትዮጵያን ሕዝብ ያሰላቸና የኢትዮጵያን ሕዝብ ጭንቅላት ያበላሻ። ይሄ ጭንቅላት የእግዚአብሔር ፕሮጀክት ነው። ይህንን መን ገባ? ይሄ አይምሮ እዚህ ውስጥ ያለው አይምሮ እንደውም ኮምፒውተር የተሰራው ከዚህ ተነስተው ነው። ገባ? ከማይንድ። ምክንያቱም ማንኛውም ማይንድ ይቀበላል። አየህ፣ ማንኛውንም ነገር ይከታል። ልክ ኮምፒውተርህም ብዙ ነገር ትሰጠዋለህ። ጎግልን አይተህ የለ? ማይ ጎድ፣ ጎግልን ስትጎለጎል ያ ሁሉ ጉድ፣ የፈለግከውን ጥያቄ ይመልስልሃል። አየህ፣ ማይንዳችንም እንደዛ ነው። የፈለግከውን ጥያቄ ብትጠይቀኝ ልመልስልህ እችላለሁኝ። ምክንያቱም ምንድነው ይሄ የእግዚአብሔር ኮምፒውተር ስለሆነ። ገባ? የእግዚአብሔር ኮምፒውተር ስለሆነ
ስለዚህ ምንድነው ኮምፒውተር የተሰራው ማነው ኮምፒውተር የተሰራው ከኛ ማይንድ ተነስተው ነው የተሰራው ገባ ከኛ ማይንድ ይሰጡታል ያስገባል ዳትስ ኢት ስለዚህ ምንድነው እግዚአብሔር እንደዛ አይነት ብሬን ሰጥቶናል እንደዛ አይነት ነገር ሰጥቶናል ስለዚህ አይኔ ያየኔ ይሄን ዴፊኒትሊ ልንገር የጎሳ ፖለቲካ ጥሩ ነው ልልህ አልችልም ስለዚህ ሁላችሁም በኢትዮጵያ ያላችሁ አማኞችም ሆኑ የእምነት ሰዎች ቤተክርስቲያንም ሆነ መስጊድም ሆነ ኦሮሞም ሆነ ማንም ሆነ ሁሉም ተባባሪ ገዳይ ነው ለነዛ ሰዎች እልቂት በሙሉ ተባባሪ ገዳይ ነው ምክንያቱም ምንድነው ሲስተሙ ነው እንዲገድል ያደረገው ገባ ሲስተሙ ነው አስገዳዩ ሲስተሙ ነው እንጂ አቦይ በረከት አይደለም አቦይ ጻህ አይደለም ይሄን ዴፊኒትሊ ልንገር ገባ ዴፊኒትሊ ምክንያቱም ምንድነው የወያኔ አባሎችም ቢሆኑ እዛ ውስጥ እነዚህን ሰዎች ደግፈው ተሻግረዋል እናንተም ፓርላማ ውስጥ አብራችሁ ተቀምጣችሁ ኖራቸዋል 25 ዓመት በላይ ኖራቸዋል ሁላችሁም የኢትዮጵያ ህዝብ ተቀምጦ ገባ አማራውንም አብሮ ሪጀክት እያደረገ እኔ ኤግዛክትሊ ነው የምነግርህ ገባ ኤግዛክትሊ ራሱን በጋብቻ ያስጣለ እኔ አንድ ብሔር ብቻ ወንጅዬ የምቀመጥ ሴት አይደለሁም ትግሬው ብቻ ነው ወንጀለኛው ብዬ የምቀመጥ ሴት አይደለሁም ይሄን ዴፊኒትሊ ልንገር አይ ዋስ ፕሬይ ማደርገው ምንድነው ፋኖ የሚባለውን ስታቋቁሙና ሁራ ምናምን ስትሉት ለእልቂት እንዲዘጋጅ ያደረጋችሁት እንደነበረ ይገባኛል ለምንድነው ልኩስ ያስገባል አሁን አንዳንድ ሰዎች አሉ እንዴት ፋኖ ዝም አለ ፋኖ የለም ወይ ፋኖ ምናምን እንዲህ አለ ምናምን አይ አም ሃፒ ትዕግስት ያደረጋችሁ መሆናችሁ በዛ በአማራ አካባቢ ላይ ወጣቶች አይ አም ሪሊ ግላድ ኤንድ ጎድ ብሌስ ዩ እውነቱን ልንገራቸው እግዚአብሔር ይባርካቸው ይህንን ግልጽ ነው የምነግራቸው ገባ ግልጽ ነው የምነግራቸው ዶንት ዱ ኢት ገባ ዶንት ዱ ኢት ፖለቲከኞችን እንዳታስደስቱ አንድ ትግሬም ሆነ አንድ ኦሮሞ እንዳትገሉ በቃ ዳትስ ማይ ሜሴጅ ገባ መልክቴ ይሄ ነው ምክንያቱም ምን መሰለ ኢትስ ቱ ኢሞሽናል ነው ይሄ የጎሳ ፖለቲካ ሆነ ብለው ያዘጋጁት ስለሆነ ፖለቲከኞች ራሳቸው ፖለቲከኞች እስካሁን ድረስ የቀጠለ ስለሆነ ራሳቸው ባደራጇቸው ሰዎች ስለሆነ ይሄ የሚፈጸመው የአማራ ፋኖ የምትባሉ ወጣቶች ጥንቃቄ አድርጉ በጣም ጥንቃቄ አድርጉ ምክንያቱም አይጠቅማቸውም ሌሎቹ እንዴት እንደተታለሉ ገምቱ ሌሎቹ እንዴት ጉድ እንደተሰሩ ተመልከቱ ጦርነት ውስጥ የማይሳተፍ ምን የማይል በክብር የተቀመጠና ምን ያለ እነዚህን ወጣቶች ኮንፊውዝድ የሆኑ የደሃ ልጅና የምናምን ልጅ ገዳይ አድርጎ አምርቶ ያወጣ የጎሳ ፖለቲካ ነው ይቅርታ አድርግልኝና ይህንን ዴፊኒትሊ እነግርሃለሁኝ ስለዚህ ይሄ ኤርድ ማን ነው ይሄ የስሙን ጻፍልኝ ይሄንን እንትን ገባ ይሄንን እንትን ስለዚህ ምንድነው እሱ የተናገረውን ነገር ሳይ የሱን ኢንተርቪው ሳይ አዜ ክርስቲያን ገባ አባባሌ ውለታ ሰርተውልናል የሚለው what kind of ውለታ tell me what kind of ውለታ የውለታውን ስም ዝርዝር ኦሮሚያ እንዲጽፈው ፈልጋለሁኝ አማራም አላችሁ እርግጠኛ ነኝ ጻፉልን ውለታ የሰሩላችሁን ደቡብም ባለስልጣኖቹም ጠቅላላ ከምንድን ነው ከምን ባርነት ውስጥ ነው ያወጧችሁ ከየትኛው ባርነት ከየትኛው ነገር ነው ያወጧችሁ የሚለውን ባናችሁ እንድታዩት እኔ እፈልጋለሁ ይቅርታ አድርግልኝ ምክንያቱም in the sake of your children እኔ ሌላ ነገር አለ የኔ ልጆች ኢትዮጵያ አይኖሩም ጠቀሙኝ አልጠቀሙኝ ምናምን የሚለው የኔ ልጆች ኢትዮጵያ ስለማይኖሩ ገባህ አባባሌ ይሄንን ህዝብ ጦርነት እያወጭኩኝ እያጋልኩኝና ምናምን መቀጠል ልጄን አልሰጥህም ሂድና ተዋጋ ወይ ለአማራ ተዋጋ ወይ ለትግሬ ተዋጋ ወይ ለምናምን ተዋጋ ልልህ አልችልም ሰፖርት አላደርገውም ጄኔራሊ ጠቅላላውን ገባ ስለዚህ ምንድን ነው ኢሞሽናል ቴማ ስለሆነ ይሄ ፋኖ ምናምን የሚለው ፕሮጀክት ዋቴቨር ወጣቶች ዴፊኒትሊ የምነግራቸው ፖለቲከኞች የሚያዘጋጁት ስለሆነ ጥንቃቄ አድርጉ በጣም ጥንቃቄ አድርጉ ምክንያቱም ምንድነው you have to survive እንደ ሰው መኖር አለብህ አንተ እንደ አውሬ ሰው ገለህ በየጫካ ስትንከራተት መኖር የለብህም ለሌላው ሲባል ይህንን ዴፊኒትሊ ነግራቸዋለሁ ዴፊኒትሊ ኢትስ ዘ ላስት የምናገረው
ለአማራ ህብረተሰብ ማህበረሰብ የምናገረው ምንድነው? ልጆቻችሁን ጠቅላላ ከዚህ አይነት አውሬ ሲስተም ውስጥ ማውጣት አለባችሁ። ገባ? ከዚህ አውሬ ልታደርጉ የምትችሉት ምንድነው? ይሄ አይጠቅም፣ ይሄ አይጠቅም። ይሄ ያስቀማጣቸዋቸው አንዳንድ ሰዎች ይሄ ለዚህ ለቤር ፖለቲካ ፕሮፖጋንዳ እንዲመቹ ተደርገው የተደረጉ ነገር። እንግዲህ አዜ ክርስቲያን ላደርግ የምችለው ይሄንን ነው፣ ኦነስት የሆነ እንትኖችን መናገር ነው። ምክንያቱም የትግራይን ህዝብ ተውልለው አልችልም። ምክንያቱም አሁን የመከፈል ሁኔታ ነው ያለው። ገባ? በኢትዮጵያ ላይ የኦሮሞውንም ልለው አልችልም። ገባ? ራሱ የኦሮሞ ህዝብ ለኦሮሞ የሚሰብከውን ማወቅ አለበት። ራሱ የትግራይ ህዝብ ለልጆቹ የሚነግረውንና ፊድ የሚያነገውን ማወቅ አለበት። ምክንያቱም ይቻለም በጣም ኢምፖሲብል ናት፣ ልንገርህ፣ ኢምፖሲብል ናት። ማንም ሰው ተደስቶ የሚኖርባት ሳይሆን አስቦና ካልኩሌት አድርጎ እስከሚሞት ድረስ ያለውን መከራ እየተጋፈጠና ምናምን እያለ ገባ፣ ጥሩ አስተዳዳሪ ካገኘ ሸር እያደረገ እየተመካከረ የሚሄድበት፣ ካልሆነ ደግሞ እየተዋጋ እየተገዳደለ እየታረደ የሚኖርበት ነው። ይሄ ዓለም እንደዛ ነው። ስለዚህ ዓለምን መልኳን ልቀይር እኔ አልችልም። ጸሎት አድርጊ የምትሉኝ ማለት ነው። ገባችሁ? እኔ ጸሎት ባደርግ ማይ ጎድ፣ ይህን ሁሉ ወጣት ጌታ ሆይ ማራናታ ናና ገላግለው ብዬ ነው የምጸልየው። እውነቱን ልንገር፣ ገባ፣ ዴፍኔት ልንገር፣ ኢየሱስ ማራናታ የሚባልበት ዛሬ ነው ያልኩ። ለዚህ ነው ምክንያቱም በጣም ከባድ ነው። እንዴት አንተ ከአብራክህ የወጣው ልጅህን አማራ ጥላት ነው ወይንም ደግሞ ኦሮሞ ጥላት ነው ወይንም ደግሞ ትግሬ ጥላት ነው ብለህ ልትሰብክ ትችላለህ? ይቅርታ አድርግልኝ። ገባ? ሂድ ግደል ብለህ ልጅህን ገዳይ አድርገህ እንዴት ተዋጣለህ? ይቅርታ አድርግልኝ። እና ምን አይነት ፖለቲካ ነው ይሄ? አም ሶሪ አዜ ክርስቲያን ይህን ዴፍኔት ልንገራችሁ። ስለዚህ ምንድን ነው እግዚአብሔር አምላክ የተናገረው ነገር አለ። ለምንድን ነው ይሄ ህዝብ ካልተበተነና ካልተቀጣ ሊመለስ አይችልም? አየህ፣ አሁን ለምሳሌ ተመልከት፣ ሰላም የሆነችን አገር ገባ፣ ሰላም የሆነችን አገር ሶሉሽን እንደመፈለግና ወይም አብቃቅቶ የሚያኗኖር ፖለቲካ ሲስተም እንደመገንባት ወሰንና ድንበር የሚያካልል ነገር ፈጥረህ የተዋለደውንም ስፍራ ሳጥተህ ዲቃላ ተብሎ የተዋለደው ይቅርታ አድርግልኝና ብሌሲንግ ልሰጠው አልችልም። ይጥፋ ነው የምለው፣ ይሁደም አይሳካላቸው ብዬ ነው የምጸልየው። ሁልጊዜ ይህንን ግልጽ አድርጌ ነግሬያቸዋለሁኝ። ጎሰኞች፣ የጎሳ ፖለቲከኞች እንዳይሳካላቸው ጌታ ሆይ ብዬ ነው የምጸልየው። ታቆኛላችሁ፣ እዚህ ማህበራዊ ሚዲያ ላይ 8 ዓመት ስቆይ ሁልጊዜ የምናገረው ይሄንን ነው። አይሳካላቸው ነው የምለው፣ ምክንያቱም መጨረሻው ጥፋት እንደሆነ ስለማቅ። ስለዚህ ስትገምት ማለት ነው ስትገምት ብዙ ጥፋቶች ከጠፉ በኋላ ወንጀለኛውን ማን እንደሆነ ልታውቅ አትችልም። የተለያየ ፕሮፓጋንዳ ይሰጣል፣ ለማለሳለስ ይፈለጋል፣ ምናምን ይላል ምናምን። ለምን? ሁሉም ገዳዮች ስለሆኑ ነው። ሁሉ በብሔር ፖለቲካ የገቡ ፖለቲከኞች ጠቅላላ በሙሉ ገዳይና አስገዳይ ስለሆኑ ነው። እና ይቸግራቸዋል ለመወሰን። ይህን ዴፍኔት ልንገር፣ ለመወሰን ይቸግራቸዋል። ምክንያቱም አብረው የፈጠሩት ሜስ ነው ኢትዮጵያ ላይ ያለው። ገባ? አብረው ሊያስቀጥሉም የሚፈልጉት ያንኑ ነው። ለምን እንደሆነ ሊገባኝ አይችልም። ይቅርታ አድርግልኝና ለምን እንደሆነ ሊገባኝ አይችልም። ግን ምንድን ነው ማሰብ ያለበት? የትግራይ ድሃ ህዝብ የተጠቀምኩት ምንድን ነው ብሎ ማሰብ አለበት። ልጄን ወኔ አማርጌ አሳድጌ ልጄን ጀግና አርጌ አሳድጌ እረፍቴ ምንድን ነው ብሎ ራሱ መገመት አለበት። በነገራችን ላይ አሁን ሳይ ስለ አማራና ስለ ትግራይ ሳስብ ዴፍኔትሊ እምነት ያለው ሀገር አይደለም ሁለቱም። ይቅርታ አድርግልኝ፣ ሁለቱም እምነት ያለው ሀገር አይደለም ጄኔራሊ። ምክንያቱም ምንድን ነው ኦርቶዶክስ የሚባለው እምነት ለምሳሌ ነው የምልህ የፈለቀው ከነሱ ነው። ግልጽ እንናገር። ገባ? ኦርቶዶክስ የሚባለው እምነት በነገራችን ላይ እዚህ ላይ ይህን ስናገር ጴንጤ ስለሆንሽ ነው ምናምን ምናምን እንዳትለኝ። ምክንያቱም ጴንጤ ዘወርስት የሆነበትን ምክንያትም እነግርሃለሁ። ዘወርስት የሆነበት በኢትዮጵያ ነው የምልህ። አይዊሽ እንደ ሌላው ዓለም ቢሆን ደስ ባለኝ። ገባ? እንደ ጀርመን ፕሮቴስታንት ቢሆን፣ እንደ አሜሪካ ፕሮቴስታንት ቢሆን፣ እንደ ሌላው ሀገር ፕሮቴስታንት ቢሆንልኝ ደስ ባለኝ። ግን አይደለም። የኢትዮጵያ ፕሮቴስታንት የወጣው ከሙስሊም ውስጥና ከኦርቶዶክስ ውስጥ ስለሆነ ካልቸሩ በቃ ሜንታሊቲው እና ምናምኑ ያንኑ ይዞ ነው የሚጓዘው።
ስለዚህ ኢንፋክት ግልጹን ተናገሪ ካልከኝ ችግሮቹ ምንድነው? ዩ አር ክርስቲያን ማጆሪቲው ክርስቲያን ናችሁ እናንተ ገባ? ሙስሊሙም አንድ አይነት ነው። የአማራው ሙስሊምና የትግራዩ ሙስሊም አንድ አይነት ነው። ከናንተ ምንም ነገር ልንማር አንችልም። እውነቱን ለመናገር ጄኔሬሽኑ ጠቅላላ ከናንተ ምንም ነገር ሊማር አይችልም። ጀስት በእግዚአብሔር ተናገሪ ካላችሁ ማለት ነው ገባ? ክርስትና ወይንም ኦርቶዶክስነት አይደለም መጥፎ፣ የመረዳት ሁኔታ ነው ገባችሁ? ስለዚህ እናንተ አርአያ ልትሆኑ የምትችሉም አይደላችሁም። ስለዚህ ከእምነቱ በላይ ፖለቲካ ነው መስራት ያለበት ብዬ ዲሳይድ ያደረኩት እዛ አካባቢ ላይ ፖለቲካውን ነው መመልከት። እምነቱን መጨረሻ ላይ እንደ ካርድ ነው የሚስቡት፣ እንደ ካርድ ወይንም ጦረኛ ሲፈልጉ ወይ ምናምን ሲፈልጉ ብዬ ተናግር ያለው ይቅርታ አድርግልኝና። ስለዚህ ምንድን ነው ክርስቲያኒቲ የማይታይበት ጄኔራሊ ካልከኝ የት ነው? ትግራይና አማራ ክልል ላይ ነው። ይቅርታ አድርግልኝ፣ ክርስቲያኒቲ ሊታይ አይችልም። ለምንድን ነው አማራና ትግራይ ያልኩት? ክርስቲያኒቲ መለያየት አለባቸው። በክርስቲያኒቲ ራሱ ጳጳስም ሆነ ምናምን መለያየት ነው ያለባቸው። ይህንን ዴፍኔትሊ ልነግራችሁ እወዳለሁኝ። ይቅርታ አድርግልኝ፣ ያደግኩበት ነው፣ ኦርቶዶክስ ያደግኩበት ነው። ያሳደገኝ ባህሪም የሰጠኝ ኦርቶዶክስ ነው። ሰላምንም ያገኘሁት ከኦርቶዶክስና ከአማራ ቤተሰቦች ነው። ያደግኩበት በዛ መስፈርት ነው ገባ? ግን ምንድን ነው የብሔር ፖለቲካ ውስጥ ካልተቀረፈ ድረስ የእናንተ እምነት በአንድ ላይ መሄድ ይቅርታ አድርግልኝና ቲያትር ነው፣ ቲያትር ነው። አንደኛውን ቡድን ማደንዘዝ ነው ገባ? አንደኛውን አማራውን በተለይ ማደንዘዝ ብዬ ነው የማየው። ማደንዘዝ የአማራው ህዝብ እንዳይነቃና ራሱን እንዳይመለከት እንዲደነዝዝ። በፊት የኢጅፕት ጳጳስ ተመድቦልን በዛ ኖርክ በዛ መስፈርት፣ አሁን ደግሞ ከትግራይ ጠላት አድርጎ የወሰነው ይቅርታ አድርግልኝ፣ እንደ ራይሲዝም አትዩት። በጣም ሀርድ በሆነው መንገድ ሄጄ ትግራይም አይኑን ከፍቶ አማራም አይኑን ከፍቶ እንዲያይ የሚፈልገው ነገር ስላለ ነው ይሄንን ሀርድ ሆኜ ልናገር የምፈልገው። እግዚአብሔር ያውቃል ገባ? እግዚአብሔር ያውቃል። ስለዚህ ምንድን ነው የትግራይ ህዝብና የአማራ ህዝብ የተለያየ ህዝብ ነው። አንድ ነገር ልንገርህ፣ ግልጽ ነው የምነግረህ፣ እኔ ገልጬ ነው የምነግረህ ገባ? ይሄ ሊስተካከል የሚችለው ምንድን ነው? ሌላ ሲስተም ከመጣ ነው። ይቅርታ አድርግልኝ፣ ሌላ የብሔር ያልሆነ ሲስተም ከመጣ ገባ? ፖለቲካ የፖለቲካ እርቅ ልትፈጥሩ ትችሉ ይሆናል። ይህን ዴፍኔት ልንገር። ካልሆነ ግን ከትግራይ ጳጳስ እየተመደበልህ የአማራውን ህዝብ ድኩማን አድርጎና ምን አድርጎ ገባ? ራሱ ብቻውን ሁሉን ነገር የሚቀበል እና ሁሉን ነገር እንትን የሚል አድርጎ አደንዝዞ ይህንን ህዝብ ዘላለም ተገዳይ ማድረግና ዘላለም ዓለም ደግሞ ገባ በቃ እንዳያስብ ሌላው አስቦ እንዲሄድ ገባ ሌላው አስቦ እንዲሄድ የአማራ ህዝብ ግን አስቦ እንዳይሄድ የሚያደርግ ሪሊጅኑ ዶሚኔት የተደረገው መጀመሪያ በኢጅፕት ነው፣ ኋላ ደግሞ በትግራይ ነው። ይህንን ዴፍኔትሊ ልነግራችሁ እወዳለሁኝ ገባ። ሁልጊዜ ራስን ብቻ እንደ ብሶተኛ ማየት አይደለም የትግራይ ህዝብ፣ ራስን ብቻ ሁልጊዜ እንደ ተጠቂ አድርጎ ማየት አይደለም። ራሳችሁን ክሊክ አድርጎባችሁ ምንድን ነው የሚያዋጣን፣ በምን መንገድ ብንሄድ ይሻላል፣ እንዴት ብናደርግ ይሻላል ብሎ ማሰብ ጥሩ ነው። ይሄ ስደቱ ራሳችሁ ገምቱት። እነዚህ ወጣቶች የተሰደዱት ወደ ሱዳን አስፈላጊ ነበር ወይ ብላችሁ ራሳችሁ ገምቱ። የአማራውን ስነ ልቦና ሁሉ ሰው ያውቀዋል። የዚህ ህዝብ ስነ ልቦና፣ የዚህ ህዝብ ምን ያህል በኦርቶዶክስ ሪሊጅን ዶሚኔት ተደርጎ የተያዘ የታሰረ የተተበተበ ገባ፣ ሳይበላ የዋለ በባዶ ሆዱ ውሎ ተመስገን የሚል በባዶ ሆዱ ምንም ሳይበላ ምንም ሳይጠጣ እንደበላና እንደጠጣ ተደርጎ ራሱን እያየ እንዲኖር እንዳያስብ የተደረገ ህዝብ ለዋለሁኝ። ይቅርታ አድርግልኝ፣ እንዳያስብ የተደረገ ህዝብ። በነገራችን ላይ ስለ 5% አማራ አልናገርም፣
ስለደላው አሜሪካ ስላለው ወይ አዲስ አበባ ስለተቀመጠው ወይ ምናምን አልናገርም። ምናገረው ስለ ማጆሪቲው ነው፣ ስለ ማጆሪቲው። ስለዚህ ከትግራይም ካለህ ማለት ነው፣ ከትግራይም እንደኔ መንፈስ ቅዱስ የበራህና መንፈስ ቅዱስ ያስተማረህ ካለህ ወጥተህ ለትግራይ ጭቁን ህዝብ ልትናገርለት ይገባል። አይገባውም። እሱ ጦርነት አይደለም የሚገባው፣ ዘረኝነት አይደለም የሚገባው፣ ሰላም ነው የሚያስፈልገው፣ እግዚአብሔር ነው የሚያስፈልገው የምትል ከሆነ ወጥተህ ልትናገርለት ትችላለህ እንጂ ኤግዛክትሊ የብሔር ፖለቲካው ሶሉሽን ካላገኘ አብራችሁ በአንድ ቤተ ክርስቲያን ውስጥ መቆም ራሱ ይቅርታ አድርግልኝና እግዚአብሔርን ማታለል ነው። ምክንያቱም ጫና ማፍጠር አለባችሁ። ገባህ? ጫና የምትፈጥሩት ምንድን ነው? ክርስቲያኖች የብሔር ፖለቲካው እንዲነሳ ነው። ለምን አያኗኑረንም? ያጫርሰናል ስትል፣ ያገዳድለናል ስትል ጥያቄ ማቅረብ አለበት የእምነት ቤት። ገባህ? የእምነት ቤት ራሱ በክርስቲያኒቲ በባይብል ምን ብሎ ተጽፏል? ተለይልኝ ነው የሚለው። ገባ? ተለይልኝ። ገባ? ኤግዛክትሊ በትግራይ ህዝብ ስም አማራ ላይ ጭፍጨፋ ተካሂዶ ከሆነ ገባ፣ አሁንም እየተካሄደ ያለው የብሔር ፖለቲካ ስለሆነ የአማራ ኦርቶዶክሶች ራሳችሁ ክሊክ ማድረግ አለበት። ይኸውልህ ከማይገልህ ምንም ከማያደርግ ጴንጤ ጋር ከመዋጋት ገባ፣ ከመጠየፍ ወይ ምን ከማለት ገባ፣ ከሚያርድህ ጋራ፣ ከሚገልህ ጋራ፣ ፓጋን ከሆነ መንገድ ጋራ መለያየቱ በጣም ኢምፖርታንት ነው። ይቅርታ አድርግልኝ፣ ይሄ እምነቱን ልትከፍሪ ነው ምናምን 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 የሚለው ነገር ለእኔ አይሰራም። ምክንያቱም መቼ አንድ ላይ የሆነ እምነት አለና ኢትዮጵያ ውስጥ ጄኔራሊ የለም። የምሰልና የነጠላ የዝማሬ የምናምን ነው በሙሉ የለም። ምክንያቱም ሰው ቆም ብሎ የሚከተለውን መጽሐፍ ቅዱስ ማየት አለበት፣ መጽሐፍ ቅዱሱ። ምክንያቱም ምን ይላል? ከርኩሰት ጋር ተለይልኝ ነው የሚለው። በቃ ከርኩስ ከሆነ ነገር ላይ ተለይልኝ ነው እንጂ የሚለው እርኩሰትን እየተሸነጋገልክ አሻግርልኝ የሚል የለም። ስለዚህ የብሔር ፖለቲካ እርኩሰት ሰው ታርዶ ሰው ኤግዛክትሊ አሁን ትግራይ ላይም የሰሜን ጦር ቢመረመር ለምሳሌ አንድ ነገር ልንገርህ። ኦሮሚያ ላይ ሰዎች ሲገደሉ አነስተኛ ቁጥር ያላቸው ሰዎች ናቸው የተገደሉት። ሲገደሉ እዛ ላይ መንግስት ራሱ በብሔር ተንትኖ ጽፏቸዋል። በብሔር ይህን ያህል አማራ፣ ይህን ያህል ምናምን፣ ይህን ያህል ምናምን ብሎ፣ ይህን ያህል ጉራጌ ምናምን ብሎ። ያውም አንድ ጉራጌ ናቸው ጥቃት የደረሰባቸው። እሳቸው ምንድን ነው አባይ ሆቴል ስለሚል ነው እንትናቸው፣ ይሄ የሆቴል ስማቸው እንጂ ጉራጌ ናቸው። ሰውየው ገባ፣ ጉራጌ ናቸው። አባይ ሆቴል ስለሚል ከአማራ ጋር እያይዘውት ይመስለኛል። ስለዚህ እነዚህ ነገሮች አሉ። እነዚህ ነገሮች አየህ፣ ኦፕን ሆናችሁ ዳይሬክትሊ መነጋገር አለባችሁ። የክርስቶስ የሆናችሁ ማለት ነው። ገባ? የክርስቶስ ነኝ እኔ፣ የእግዚአብሔር ሰው ነኝ እኔ። ገባ? ክርስቶስን ትክክለኛ አምነዋለሁ የሚል ክሊክ አድርጎ ራሱን መለየት አለበት። ገባ? ራሱ ጃምፕ አድርጎ መውጣት አለበት፣ መከፈል አለበት። ራሱ እስከ ቤተ ክርስቲያን ድረስ አልኩ። ገባ? እስከ ቤተ ክርስቲያን ላይ ብሔርተኝነትና የጎሳ ፖለቲካን የሚያሳርድ የሰው ልጅ የሚያሳርድ ፖለቲካ የሚከተለው የራሱን ቸርች ይዞ መጓዝ አለበት። እንደገና ደግሞ ይኸውልህ ኤግዛክትሊ ልንገር፣ ከማይገልህ ምንም ከማያረግህ ሆሞሴክሱዋል ዩኒቲ ትፈጥራለህ። ይቅርታ አድርግልኝ፣ እሱ እኮ የራሱን ነፍስ ነው። አየህ፣ ትግሉ ከራሱ ነፍስ ብቻ ነው፣ ከሌላ አይደለም። ያ ሆሞሴክሱዋል ይቅርታ አድርግልኝ፣ ከራሱ ነፍስ ነው። የራሱን ነፍስ ይዞ ነው የሚሞተው። ገባ? አንተ ግን ህፃን ልጅ የሚያርድ ይቅርታ፣ ሙቀት ስላለ ቤቱ ስለከፈትኩኝ ማለት ነው። እና ህፃን ልጅ ከሚያርድ አዛውንት፣ ልትረዳው ያልከውን አዛውንት ከሚገል ጋ አይ ዶን አንደርስታንድ፣ ሊገባኝ አይችልም። ገባ? ስለዚህ የእምነት ቤት መለየት አለበት፣ መለየት አለበት። ገባ? የፖለቲካ ተከታይ የሆነ የእምነት እንደገና ደግሞ አይ እኔ የክርስቶስ ተከታይ ብቻ ነኝ፣ አይ ዶንት ሃቭ ናቲንግ ቱ ዱ ከማንኛውም ፖለቲካ ጋር ይሁን፣ ከአብይ ጋር ይሁን፣ ከወያኔ ጋር ይሁን፣ ከግንቦት ሰባት ጋር ይሁን፣ ከምናምን ጋር አይ ዶንት ሃቭ ናቲንግ ቱ ዱ በቃ አይ ዶንት ሃቭ ናቲንግ ቱ ዱ ለምርጫ ሲመጣ
የምርጫ ካርዴን ይዤ ብቻ ነው መሄድ የምፈልገው አይ ዶንት ሃቭ ናቲንግ ቱ ዱ የሚለው ለምን ከነውር ላይ ተለይልኝ ነው የሚለው ገባ ተለይልኝ ዝም ብለህ አይደለም በጭፍን መጓዝ ገባ ዝም ብለህ መሮጥ አይደለም በጭፍን መጓዝ ሰው ነፍስ ነው ገባ ዳዊትን የቀጣው ገባ ዳዊትን የሚወደውን ዳዊትን እግዚአብሔር አምላክ የቀጣው በምንድን ነው ያንን ጄኔራል ልኮ ግንባር ላይ ስላስገደለው ነው ገባ ጄኔራሉን ግንባር ላይ ሷል ገደለውም እኮ አልተቆሰበትም ገባ ግን ግንባር ላይ እንዲሞት አድርገው ብሎ አሰልፎ አስገድሎታል ገባ ስለዚህ እግዚአብሔር ዘወርስ የሚጠየፈው እሱ የፈጠረውን ሰው ስትወስድበት ነው ገባ እሱ የፈጠረውን ሰው እናንተ ግን አብራችሁ ነው የምትጓዙት ልረዳ አልችልም ይቅርታ አድርግልኝ ገባ ልረዳ አይችልም ለኔ ራእይ ቢያሳየኝ ይገባዋል እላለሁ እግዚአብሔር እውነቱን ልንገር እኔ ብዙ ራእዮች አይቻለሁ ስለዚህ ለምን ለኔ ያሳየ ብዬ ስገምት ይገባል ብያለሁ ምክንያቱም I have never tried. ገባ የጎሳ ፖለቲካን ብሌሲንግ ለመስጠት አንድ ቀን ሞክሬም አላቀም ምንም አርጌ ፈንጅም አልጣልኩባቸውም አልወረወርኩባቸውም ድንጋም ምንም አላደረኩም ግን ምንድነው ከነፍሰ ገዳይነት እንደማይወጡ አቀው ነበር ምክንያቱም ምንድነው አማራ እስከ ነፍሱ ባይገሉትም እስከ ነፍሱ ሲያሳድዱት የነበረ ነው 25 ዓመት ሙሉ አማራ ተብሎ አየ ስለዚህ ይሄ የኤርትራ አምባሳደር የነበረው ሹም የተናገረው ምንድነው ልክ ነጻነት አስገኝተውልናል ሲል አየ ከሚያሳድዱት አማራ ከሚያሳድዱት ነገር ነው ነጻነት አስገኘኝ የሚል ያቃል የሚናገረውን ምኑን ይቅርታ አርግልኝ አም ሶሪ እንደዛ ነው ማየው ስለዚህ አብይ አህመድ ኢየሱስን ከተቀበለና የኢየሱስ ተከታይ ከሆነ ያቃል ምን እንደምናገር ገባ እንግዲህ ይሄ የአንድ ሰው የራሱ ኢየሱስን ተቀብያለው ማለት ብቻ አይደለም ጄሹዋ እንዳለው ማለት ነው የናይጄሪያው ጄሹዋ እንዳለው ምንድነው አንድ ሰው ማረጋጋት አለበት ዳግም መወለዱ ተወልጃለሁ ማለት አይደለም ገባ ዳግም መወለዱን ማረጋጋት አለበት ለራሱ ምክንያቱም ማንኛውም ከነውር ነገር ትለያለ ገባ ነውር ነገር ገባ ክርስቲያን ከሆንክ እንደውም ኖ ይሄ ፖለቲካ ገደል ስለሚከተኝ ኃጢአት ውስጥ ስለሚጨምረኝ በዚህ ፖለቲካ ውስጥ አላሳተፍም ብሎ ሰውም ስልጣን እስከ መልቀቅ ድረስ መድረስ አለበት ገባ አባባሌ እንደዛ ነው እኔ የማየው ይቅርታ አድርግልኝ የጎሳ ፖለቲካ ጠላት አድርጎ የመጣው አንድ ብሔር ነበረ ይሄ ግልጽ ነው እኔ በጣም ሾክ የሚያደርገኝ አማራው ራሱ አብሮ የሰራው ነው እዛ ውስጥ የበለጠ እንደውም እኔ ደብረ ጽዮንና አቦይ ስብሐት ይቀጡ ከምትለኝ አማራውን እንዲያልቅ ተፈርዶበት እንዲገደል እየተሰበከበት ላይቱ ላይ ገዢ ተደርጎ ምን ተደርጎ አብሮ የሰራው አማራ እንደ በጣም እንደ ጠላት ነው የማይሆነ ይቅርታ አድርግልኝ እንደ ጠላት በቃ ከነ አቦይ ስብሐት የበለጠ እንደ ጠላት እነሱስ ለአድቫንቴጃቸው ሲሉ ነው ያንን ያደረጉት ለጥቅም ሲሉ ነው ያንን ያደረጉት ይሄኛው ግን እንደታወጀበት እያወቀ እንደሚገደል እያወቀ ስለዚህ ምንድነው በብሔር ይሄን ያህል አማራ ይሄን ያህል ነገር ሞተ ብለው ሲናገሩ ነበረ Exactly. ዛሬ አንድ ነገር ልንገር ሰሜን ጦር ላይ የተጨፈጨፈው አማራ መሆን አለበት ይሄ ዴፊኒትሊ ገባ አማራ መሆን አለበት ምናልባት ሌሎች አማራኛ ተናጋሪ ስለሆኑ አብረው ተጨፍጭፈው ሊሆን ይችላል አማራ መሆን አለበት ገባ እዛ ላይ ለምን አላወጡትም በብሔር የተነተኑ አይደለ ቁጥሩን ሲናገሩ የነበረው ለምን አላወጡትም አየ አንድ ነገር ስደፍረው ያ ፖለቲካ መጥፎነቱን ይያወክ እየሸሸው ተይዳለ ገባ ስለዚህ የሚሰራውን በብሔር ፖለቲካ የሚሰራውን መጥፎነት ግልጽ መናገር አይደፍሩም ምክንያቱም ያንኑ ማሻገር ነው የሚፈልጉት ገባ ያንኑ ዴቪል ይዞ መጓዝ ስለሚፈልጉ አይነግሩም ሁሉም እና ትክክል የሆነ ነገር አይደለም ስለዚህ ምንድነው
በክርስትና ተለይልኝ የሚለውን ነገር እንድታስታውሱ ነው ልነግራችሁ የምፈልገው። ማንኛችሁ ክርስቲያን የሆነ ተለይልኝ ገባ ተለይልኝ አቤት ልንገር፣ ለኢትዮጵያዊነት ለሚለው አጀንዳ ሌላው አንዱን አግልሎ ሌላው እንትን ለሚያደርገው አማራ ሁልጊዜ ማሟያ መሆን የለበትም። አሟይ ወታደር መሆን የለበትም። ይህንን ዴፍኔትሊ እነግራቸዋለሁ። ይገባ ዴፍኔትሊ በግልጽ የምናገረው ይህን ነው። አንድ ክርስቲያን ዛት ማች ፓወር ይዞ መሄድ አለበት። አንዱን ቂል አድርጎ አንዱን ብልጥ አድርጎ የሚጓዝበት የለም። ሰው ሰው ነው። እንደ ሰው እናስባለን ወይስ እንደ ሰው አናስብም የሚለውን ነገር ማየት አለበት። ይሄ ህዝብ ይሄ ደሃ ህዝብ በየጥጉ ማለቅ የለበትም። በየጥጉ በአሰቃቂ ሁኔታ አገዳደሉም በአሰቃቂ ሁኔታ እያለቀ መኖር የለበትም። ስለዚህ ስለ አማራው ፖለቲከኞችም ኃላፊነት መወጣት አለባቸው። ኃላፊነት መወጣት እስካልቻሉ ድረስ ከነሱ የበለጠ ጠላት የለም። የሁሉም የአብን ብትለኝ ማንም የአዴፓ ብትለኝ ምናምን፣ አሁን የእናንተ ብዙ መሆንና የእናንተ መቀባጠር መጠጋጋት ከማንም ጋራ አላስፈላጊ ነው። ያለው ችግር ምን ላይ ነው? ችግሩ ምንድን ነው? ዘላለም ዓለም እኛ ሃይማኖተኛ ነን፣ እኛ እምነት አለን፣ እኛ ኢትዮጵያ እግዚአብሔር ይጠብቃል፣ እኛ ምናምን እያል አይደለም። ዩኒድ ፖለቲካል ዲሲሽን ገባችሁ? የፖለቲካ አስተሳሰብና ርዕዮተ ዓለም ይላል። ይህንን ዴፍኔት ልንገራችሁ። ስለዚህ የጎሳ ፖለቲካ እኔ ተቃዋሚው ነኝ፣ አልፈልገውም። የጎሳ ፖለቲካ ገባ? እግዚአብሔር አምላክም አይባርክላቸው ብያለሁ። ይህንን በግልጽ ልንገር፣ የጎሳ ፖለቲካ ዘይ አር ዴቨል ሰይጣኖች ናቸው ብያለሁኝ። ገባ? ይንከራተቱ ብያለሁኝ እኔ። ገባ? እንዲሁ በየጉድጓዱ በየጫካው ሬሳቸው ሁሉ ይጎተት ብዬ ተናግሬያለሁኝ። ይህንን ዴፍኔትሊ ልንገር። ገባ? ስለዚህ ምንድን ነው ግን ይሄ ፖለቲካ ነው ብለህ እስካራመድክ ድረስ እኔ ወንበዴ አይደለሁም። ፈንጂ ማፈነዳና ወይ ምን የምል ገባ? አይደለሁም። የፖለቲካ ነው እስካልክ ድረስ ይሄንን የአማራ ህዝብ ከእንግዲህ ሞኝ አትሁን ብዬ ብቻ ነው ልነግረው የምችለው። በቃ ምክንያቱም ሌላውም እርምጃ መራመድ አለበት። ዩ አር ኖት ማሟያ አይደለህም። ይህንን ወቅ አንተ ማሟያ አይደለህም። የማንም ማሟያ አይደለህም። እየሞትክና እየተገደልክ እየተጨፈጨፍክ መኖር የለብህም። ገባህ? የተወሰነ ፖለቲከኛ ብቻ በክብር እየተቀመጠ ሌላው ይሄ ደሃ ህዝብ ሲሰቃይ መኖር የለበትም። የትግራይ ህዝብ እንደዛው እንደደነቆርኩ ልኑር ካለ ይቀጥል፣ ምንም ማድረግ አይቻልም። ግን መግደል አትችሉም ብሎ ማሳየት ያ ኢትስ ኤ ዲሲዥን። ገባ? መሬታቸው ነው፣ እንደፈለጉ ያድርጉት። ገባ? ቢፈልጉ ይገንጥሉት፣ ቢፈልጉ ምናምን ይበሉት። በቃ ዳሴት በቃ እንጂ ሌላው አባባይና ተባባይ መሆን የለበትም። የሚያዋጣውን ሁሉ ማወቅ አለበት። አዜ ክርስቲያን የምናገረው ይሄን ነው። ዘላለም ዓለም አንዱ ሞኝ አንዱ ብልጥ ሆኖ ሲሸነገል መኖር የለበትም። ዩ ዋንት ይህንን የብሔር ፖለቲካ ማሻገር ትፈልጋለህ? ዌል ኤንድ ጉድ። ስለዚህ ወሎ፣ ጎንደር፣ ጎጃም፣ ሰሜን ሸዋ ይሄ የአማራ አካባቢ የሆናችሁ ሰዎች በዛ ዲሲሽን አይ አካባቢዬን ሰላሙን መጠበቅ አለብኝ፣ አካባቢዬን እድገቱን መጠበቅ አለብኝ፣ አካባቢዬ ልጆቼን በትክክል እንዲሄዱ በማነር ማሳደግ አለብኝ፣ በዚህ ማለት አለብኝ ብላችሁ መወሰን ነው ያለባችሁ። ዳትሴት ገባ? ዳትሴት አያዋጣም። ሌላ ገባ? አያዋጣም። ዘላለም በእምነት በማይሆን የእምነት አመራር እያስቀመጣችሁ ገባ? እያስቀመጣችሁ እያንዳንዱ ቦታ ላይ ገባ? የትግራይ አመራሮች እስከ ቤተ ክርስቲያኑ ድረስ እስከ ምኑ ድረስ በሙሉ ሄዱን ትግራይ አድርገው አስቀምጠው ምን ያህል እንደተጠቀሙ እወቅ። አልተጠቀሙም። ምን ተጠቀሙ? ገባ? ምን ተጠቀሙ? ያፈሩት ገዳይ ጄኔሬሽን ነው ያፈሩት። ታክሲ ገዳይ ሀርድ የሆነ ጄኔሬሽን ራሱ የሚንከራተት ገባ? ራሱ እንደገና ሰሃን ይዞና ምን ይዞ ሱዳን ለሱዳን የሚሮጥ ወጣት የድሃ ልጅ ነው ያፈሩት። ያመጡት ነገር የለም። ይህን ዴፍኔት ልንገር። ግን ምንድን ነው የትግራይ ህዝብ ያ ነው የሚጠቅመኝ ካለ ምንም ልታደርገው አትችልም። ይቅርታ አድርግልኝ። ያ ነው የሚጠቅመኝ ካለ እያንዳንዱ ሰው የራሱን ልምድ መውሰድ አለበት፣ የራሱን ስቃይ ማየት አለበት። ስለዚህ አማራ ለዘመናት ሲሰቃይ የኖረበት አንደኛ ኢኮኖሚካሊ፣ ሁለተኛ ፖለቲካል መገለል፣
ብዙ ነገሮች አሉ። ስለዚህ ዘላለም ያንደዛ ሆኖ እየቀጠለ እኔ አዘ ክርስቲያን አይ ጎ ሄድ ቀጥል አንተ መልካም ነህ አንተ ሁልጊዜ አንገትን የደፋ አንተ ኢትዮጵያዊ ነህ አንተ ምናምን ነህ ይያልክ ለመክረው አልችልም። የምለው ብቻ አንድ ጀነራሊ የምለው ምክር ምንድነው? ፋኖ ብሎ እሳት ውስጥ እንዳይከተህ ጥንቃቄ አድርግ። ምክንያቱም ዩኒቨርሲቲ መግባት አለብህ፣ መማር አለብህ፣ ኮምፒውተር ማረግ አለብህ። ስለዚህ አንተ ነፍሰ ገዳይ አይደለም። ገባ? ፖለቲከኞች ካሉ ያንን መቋቋም ይቻላል። ገባ? የገባ የሚገልህ በየአካባቢ የመጣ የሚገልህ በራሱ አካባቢ የኦሮሞን ፖለቲከኛ ራሱ ይወቅ። ነፍሰ ገዳይ ልጅ አፈራለው ካለ ጎ ሄድ ቀጥልና ግደል። ኢየሱስ ጌታ ነው። ይሄን ልንገር፣ ኢየሱስ ጌታ ነው። የሰራዊት ጌታ እግዚአብሔር ታላቅ ነው። ልንገር፣ ኦሮሚያ ምነግርሻለሁ፣ ትግራይ ምነግርሻለሁ፣ ያዋጣኛል የልጅ ገዳይነት ካልሽ እግዚአብሔር ያሳካላችሁ ያድርግላችሁ። መጨረሻ ዋጋ ትከፍላላችሁ። ልንገር፣ ገባ? አንድ ክርስቲያን ተነስቶ ሲቃወም አይተናናቅም። አንድ ክርስቲያን የሚባል ሲቃወም አይተን አናቅም። አንድ ሙስሊም የሚባል ወጥቶ ሲቃወም አናቅም። ግን ምን መሰለ፣ አማራ ብቻ ሞቶ አይቀርም። እግዚአብሔር የሚያመጣብህን ዶፍ ከሰማይ አምላክ ታውቃለህ። ትበተናለህ፣ እንዳለ ጠቅላላ ትበተናለህ። እርስ በርስ በየበራፍህ ላይ ትተራረዳለህ። አማራና ኦሮሞ አይደለም፣ ኦሮሞና ኦሮሞ ትተራረዳለህ፣ ትግሬና ትግሬ ትተራረዳለህ፣ ሌላውና ሌላው ትተራረዳለህ። ብሊቭ ሜ ይሄ ነገር ይፈጸማል። ልንገርህ፣ ይሄ ነገር ይፈጸማል። ገባ? ሰው ልጅ ወልዶ ገዳይ አድርጎ አያፈራም። ምን አይነት ፖለቲከኞች ናቸው? ድንጋ አህዮች ናቸው። ልንገር፣ አህዮች ናቸው። ዴቭል በዚህ ተደራጅ፣ በዛ ተደራጅ፣ በዚህ ተደራጅ እያሉ ፖለቲከኞች ገባ ያመጡብን ጦስ ዶፉ በእነሱ ላይ ይሁን። በእነሱ ላይ የሰራዊት ጌታ ያድርገው። ጠቅላላ በፖለቲከኞች ላይ ጠቅላላ ዶፉ በእናንተ ላይ ይሁን። የሰራዊት ጌታ እግዚአብሔር ይህንን ያድርገው። ያችን የመሰለች አገር፣ ያን የመሰለ የዋህ ህዝብ ገባ አቅጣጫውን አስታቸዋልና የሰራዊት ጌታ እግዚአብሔር ይፍረድባቸው። ትፈልጋለህ ትግራይ ገዳይ መሆን? ቀጥል፣ እግዚአብሔር ያሳካልህ። ገባ? ትፈልጋለህ ኦሮሚያ ገዳይ መሆን? ቀጥል፣ እግዚአብሔር ያሳካልህ። ዋጋ ትከፍልበታለህ። ገባ? ዋጋ ትከፍልበታለህ። ልንገር ይወቅ። የእናንተ ወላ ጴንጤ ብትለኝ ወላ ኦርቶዶክስ ወላ ሙስሊም ብትለኝ የእናንተ እምነት አንድ ቀን እስኪ ድምፃችሁን ያሰማችሁበትን ንገረኝ። የጎሳ ፖለቲካ አያዋጣንም እባካችሁ ብላችሁ የተማጽናችሁበትን ንገረኝ። ማደንዘዣ ብቻ እየመደባችሁ የምትልኩለት ቄሱ ማደንዘዣ። ጆሃር ምን ብሎ ነበረ? ከዛ ከቄስ ጋራ ሲያዘጠዝጥ የነበረው ጳጳሱ ምን ብለው ነው? ከደብረ ጽዮን ከብሔር ፖለቲካ ጋር ጎን ቁጭ ብለው ያኛውም የድሮ ጳጳስ ከመለስ ጋራ ምናምን ዋስ ጎይ ጎን ጴንጤውም ራሱ ገባ። ምንድናችሁ እናንተ? ሰው ናችሁ እናንተ? ሰዎች አይደላችሁም። ሰዎች አይደላችሁም። እውነቱን ልንገር፣ ሰዎች አይደላችሁም። ገባ? ዋጋ ትከፍላላችሁ ኢትዮጵያ ላይ። ገባ? ኢትዮጵያ ላይ ዋጋ ትከፍላላችሁ። የኢትዮጵያን ትውልድ ዋጋ ታስከፍላላችሁ። ዛሬም አስከፍላችሁታል። ተመልከት፣ ገሎ የሚሮጠውን ወጣት የትግሬውንም የኦሮሞውንም። ገባ? የደሃ ልጅ ነው። ገባ? የደሃ ልጅ ነው። የደሃ ልጅ ነው ገዳይ ያደረጋችሁት። ገባ? የደሃ ልጅ። የእናንተ ልጆችማ እዛ ቦታ ላይ አይገኙም። የበላችሁ የጠጣችሁ የፓስተሮች የቄሶች የምኖች ቤተሰብ እዛ ላይ አይገኙም። የተገኘው የደሃ ልጅ ነው። ያ ነው የሚያስለቅሰኝ፣ ያ ነው ማራናታ የሚያሰኘኝ። ምክንያቱም ገንዘብ ባያስፈልጋቸው ኖሮ ገባ፣ ስራ ባይፈልጉ ኖሮ፣ እድገትም ባይፈልጉ ኖሮ ገዳይ አይሆኑም ነበር። ስለዚህ የዚህ ዓለም የማይሞላ ዓለም ስለሆነ ማራናታ ኢየሱስ ቶሎና ነው ማለት ያለበት ዛሬ ክርስቲያን። አይሞላም። አየህ፣ ለወጣቱ የሚሞላለት ዘመን ስላልሆነ ማራናታ በል በኢትዮጵያ ላይ። ገባ? በዓለም ላይ ጠቅላላ ማራናታ ኢየሱስ ቶሎና። የክርስቲያን ጸሎት ይሄ ነው የሚሆነው። ሌላ ጸሎት የለውም ክርስቲያን። ልንገር፣ ምክንያቱም ከባድ ነው። ገባ? ከባድ ነው። ልጁን እንዴት ገዳይ አድርጎ ሰው ያሰለጥናል? ይቅርታ አድርግልኝና ልጁን በዘር የተነሳ በብሔር የተነሳ ምንም ያልደረሰበትን ምንም ያላደረገውን እንዴት ገዳይ አድርጎ ያሰለጥናል? እናቶች እርዱኝ እና መልስ ስጡኝና ልረዳችሁ። ዩ አር ኤ ዴቭል።
እንደዚህ አይነት እናት ዩ አር ኤ ዴቪል ልጅሽ የተሸከመውን ማህፀንሽ ምን ይሊሆን ምን ይፈርድብሽ ሆን ነፍሰ ገዳዮች አዛን አማራ የተመደበልኝ አይደለም የምመክረው የአማራን ህዝብ ፋኖ ምናምን እያለ የሚያወባራህን ተው አሜሪካ ተቀምጦ ወይ ሌላ ሀገር ተቀምጦ ወይ ምናምን ብሎ ቢ ኬርፉል ኢትስ ኖት ኖርማል ዋት ዘይ ዲድ ያደረጉት ነገር ኢትስ ኖት ኖርማል ኢትስ አብኖርማል ሁልጊዜ ነፍስ ገለህ ስትሮጥና ስትደበቅ አትኑር ነፍስ የገደለ ሰው ዞትር ይደበቃል እንገር ሳይፈልጉት ሳያውቁት አንድ ቦታ ላይ አይቀመጥም ይቅበዣበዣል ሁልጊዜ ህልም ቅዠት ምናምን ነው የሚሆነው ልቡ ይቀልጣል ፈሪ ነው የሚሆነው ነፍስ የገደለ ሰው ገባ ነፍስ ያጠፋ ሰው ወታደር አይደለህም አንተ አሰልጥኖ የሚልኩ የሌላውም ያሳፍራል የትግራይ እናት ታሳፍራለች የኦሮሞ እናት ታሳፍራለች ታሳፍራለች ልጇን ሁራ እያለች ገዳ እያደረገች ገባ ምን አይነት ማህፀን ምን አይነት ማህፀን እንዴት ደፋር ብትሆኑ ልጅሽን